سلام يه كانا زينا كمشانو يالتو وانو انا زيناوش የሽግግር ፍትህ ፖሊሲ አማራጭ ሐሳብ ላይ ሲደረጉ የነበሩ ሀገር አቀፍ የግባት ማሳባሰቢያ ውይይቶች መጠናቀቃቸውን የዝግጅት የባለሙያዎች ቡድን ገለጸ። የሰሜን ኢትዮጵያን ጦርነት ለመቋጨት ዘንድሮ በፕሪቶሪያ ጥቅምት 23 የተፈረመው የሰላም ስምምነት ተጠያቂነትን ለማስፈን እውነትን ለማውጣት ለማህበረሰባዊ እርቅ እንዲሁም የተጎጂዎችን መፍትሄ የማግኘት መብት ለማረጋገጥ መንግስት ብሔራዊ የሽግግር ፍትህ ፖሊሲ ተግባራዊ እንደሚያደርግ መደንገጉ ይታወሳል። በፍትህ ሚኒስቴር ስር የተደራጀ የሽግግር ፍትህ ዝግጅት የባለሙያዎች ودن هاجر كف يجبات مع سبع سبيع يويت مدركوش ما تناك قاتشون تكتلو زاري مغلش أسطوال بس كونو هيدت ما دي سابانا يدريدو أكتر ما استرادرن جمرو بهولم كللو تشوست بتكلو بهم ساز دنيا كبابيوش ويجتوش مدر قاتشو تكلسوال بيان داندو يكلل ويجتم سلسا سوش مسا تفاتشون ديهم كاربا يونيفرسيتي توتاتو هولم تو يهجم مهران بلوجيستيك سنديا جزونا بهيدتون دي ساتف مدر قو تكلسوال أهون إثيوبيا اللي تبتاو ديش جغرفته تكبراني مشانو يالوتي أبودنو أبال دكتور مارشات هدسة ሀገሪቱ በተለያየ ጊዜ ሽግግር ውስጥ ማለፏን አስተዋሰው ነገር ግን ወጤታማ እንዳልነበር ተክሷል። ለዚህም በጥናቱ የባለሙያዎች ቡድን እንደ ምክንያት የተለየው ያለፉ የሰባዊ መብት ጥሰቶችና በደሎች በተሟላ መልኩ መፍትሄ ስላልተሰጣቸው እንቅፋት በመሆናቸው የሚል ነው። አሁን ላይ የጸጥታ ችግሮችን እንደ ተግዳሮት ያነሱት ዶክተር ማርሸት ችግሮቹ ያሉ ብሔራዊ የሽግግር ፍትህም መተግበር እንገብጋቢ እንደሆነ ገልጸዋል። በጸጥታ ችግር ምክንያት በኦሮሚያ ክልል ደምቢዶሎ እንዲሁም በአማራ ክልል ሰቆጣ ግባት ማሳባሰባ ለመቻሉ ለቃና ተናግሯል። የሁለቱን አካባቢዎች በሚመለከት ከዩኒቨርሲቲ መምህራን ግባት መቀበላቸውን ገልጠው ወደፊት በከተሞቹ ግባት እንደሚሰበስቡ ለቃና ተናግሯል። የሽግግር ፍትህ ፖሊሲ ቡድን አስተባባሪ ዶክተር ታደሰ ካሳ በበኩላቸው በመድረኮቹ የተሰባሰቡ ግባቶችን ማደራጀትና መተንተን ዋና ዋና ግኝቶች ላይ የማጠቃለያ ሪፖርት ማዘጋጀትና ብሔራዊ የሽግግር ፍትህ ፖሊሲ ማዕቀፍ አዘጋጅቶ ማስረከብ ቀጣይ የቡድኑ ተግባራት መሆናቸውን ገልጸዋል። ባለፈው የካቲት የሽግግር ፍትህ ፖሊሲ አማራጭ ብሔራዊ ማስጀመሪያ መርሃ ግብር በሸራተን ሲካሄድ ፖሊሲውን ለማ ዘጋጀት አማራጮችን ያካተተ ሰነድ መቅረቡ ይታወሳል። ሰነዱም የትኞቹን ጥሰቶችና ወንጀሎች እንደሚያጣራ ሁለት አማራጮች ቀርበው ነበር። አማራጮቹ የዘር ማጥፋትና የጦር ወንጀሎችን ጨምሮ ጉልህ የሰብአዊ መብት ጥሰቶችና ወንጀሎችን ማጣራትና ሁሉንም አይነት ጥሰቶችን ማጣራት የሚሉ እንደሆኑ በወቅቱ ተነግሮ ነበር። በተጨማሪም ሽግግር ፍትህ ተፈጻሚ ይሁን ከተባለ ከየትኛው ዘመን ጀምሮ የነበሩትን በደሎችና ጥሰቶች ይመልከት ለሚለው የተለያዩ አማራጮች ቀርበዋል። ከአማራጮቹ እስከ 1983 ዓ.ም በፊት ጀምሮ ከ 1983 ዓመተ ምህረት በኋላ እንዲሁም ህገ መንግስቱ ወደ ስራ ከገባ በኋላ ከ 1987 ጀምሮ ያሉትን ጥሰቶች ማየትና ማጣራት የሚሉ ይገኙበታል። ዶክተር አብይ አህመድ ወደ ስልጣን ከመጡ ጀምሮ ያለውን ጊዜ ማየት እንዳማራጭ የቀረበ ሌላኛው ሐሳብ ነበር። የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ የሽግግር ፍትህ ፖሊሲ በ2016 በስራ ላይ እንደሚውል ከዚህ ቀደም መግለጻቸው የሚታወስ ነው። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በአማራ ክልል በተፈጠረው የጸጥታ ችግር በቁጥጥር ስር ውለው በባህር ዳር ማረሚያ ቤት የሚገኙ ተጠርጣሪዎችን መጎብኘቱን አሳወቀ። የመርማሪ ቦርዱ አባላት የምርመራ ሂደትና ቤተሰብ ጥየቃ ጋር በተያያዙ ጉዳዮች ላይ ከተጠርጣሪዎቹና ከሚመለከታቸው አካላት ጋር ውይይት አካሂደዋል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርዱ ሰብሳቢ አዝመራ አንዴሞ የምልከታውን ዋና ዓላማ ተጠርጥረው የተያዙ ግለሰቦች ያሉበትን ትክክለኛ ቦታ ማወቅ፣ የተያዙበትን ትክክለኛ ምክንያት ማግኘትና የሰብአዊ አያያዝ ሁኔታ በአካል ተገኝቶ መመልከት እንደሆነ ገልጸዋል። መስተካከል በሚገባቸው ሁኔታዎች ላይ ከሚመለከታቸው ጋር መነጋገራቸውን የጠቆሙት ሰብሳቢው ተጨማሪ ሕክምና ለሚያስፈልጋቸው ተጠርጣሪዎች ማረሚያ ቤቱ አስፈላጊውን ድጋፍ እንዲያደርግ ምክረ ሀሳብ ማቅረባቸውን ገልጸዋል። ከተጠርጣሪዎች ጋር በተደረገ ውይይትም መልካም የሚባል ግብዓት መገኘቱን ከመግለጽ ባለፈ ቦርዱ በመግለጫው ዝርዝር ነገር አላካተተም። የሰሜን ምዕራብ እዝ አዛዥና የኮማንድ ፖስቱ አስተባባሪ ሌተናል ጄኔራል ብርሃኑ በቀለ በበኩላቸው ተጠርጣሪዎች በክልሉ በተፈጠረው የጸጥታ ችግር ቀጥተኛ ተሳትፎ የነበራቸውና በተለያየ መንገድ ድጋፍ ሲያደርጉ ተደርሶባቸው በክልሉ ከሚገኙ የተለያዩ አካባቢዎች የተያዙ መሆናቸውን ገልጸዋል። ከትጥቅ ማስፈታት ጋር በተያያዘ በክልሉ ከተከሰተው የጸጥታ ችግር ጋር በተያያዘ በሚኒስትሮች ምክር ቤት ሐምሌ 28 ቀን 2015 ዓ.ም የተደነገገውን የአስቸኳይ ጊዜ አዋጅ የህዝብ ተወካዮች ምክር ቤት ማጽደቁ ይታወሳል። በወቅቱ ምክር ቤቱ የዜጎችን ሰብአዊ መብት አያያዝ በተመለከተ የሚከታተልና የሚቆጣጠር ሰባት አባላት ያሉት የመርማሪ ቦርዱ አባላት መሾሙ ይታወቃል። ቦርዱ ከአንድ ሳምንት በፊት በመዲናዋ በትምህርት ቤቶች ዜጎች በጅምላ እየታሰሩ ስለመሆኑ የቀረበውን ጥቆማ ማጣራቱን ገልጾ መግለጫ አውጥቶ ነበር። በመግለጫው በወቅቱ በትምህርት ቤት የታሰሩ ሰዎች ስላለመኖራቸው፣ አስቀድሞ ግን በቦታው የተያዙ ሰዎች እንደነበሩ ከሚመለከታቸው አካላት መረዳቱን ገልጿል። በአማራ ክልል የጸጥታው መደፍረስ ከተባባሰ በኋላ በአዲስ አበባ ማንነትን መሰረት ያደረገ እስር እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጹ የሚታወስ ሲሆን የመንግስት ኮሚኒኬሽን ነሐሴ 5 ባወጣው መግለጫ ግን በአስቸኳይ ጊዜ አዋጁ የታሰሩ ሰዎች 23
ብቻ መሆናቸው ማመላከቱ ይታወሳል። የቀሩት ተጠርጣሪዎች በመደበኛው የህግ ማስከበሪያ ውስጥ የተያዙ ናቸው ሲል ፖሊስ ለመርማሪ ቦርዱ መግለጹን ከዚህ ቀደም ተዘግቦ ነበር። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ነገ ቀኑ ሙሉ ለመዲናዋ ነዋሪዎች ነጻ የትራንስፖርት አገልግሎት እንደሚሰጥ አስታወቀ። ቢሮው አገልግሎቱን በከተማው አውቶቡስና ቀላል ባቡሮች እንደሚሰጥ በፌስቡክ ገጹ ባወጣው መግለጫ አስነብቧል። አገልግሎቱ ከነገ ጧት 12 ሰዓት ጀምሮ እንደሚሰጥ ማሳወቋል። ሸገርና አንበሳ የከተማ አውቶቡስ ተሽከርካሪዎችን በጋራ የሚያስተዳድረው የአዲስ አበባ ከተማ አውቶቡስ ድርጅትም በፌስቡክ ገጹ ባወጣው መግለጫ አገልግሎቱ ባሉት ሁሉም መስመሮች እንደሚሰጥ ገልጿል። ድርጅቱ በተጠናቀቀው በጀት ዓመት በ172 የጉዞ መስመሮች 296 ሚሊዮን ገደማ ሰዎችን ማጓጓዙን ከአንድ ወር ገደማ በፊት ይፋ ያደረገው መረጃ ያሳያል። የአዲስ አበባ ቀላል ባቡር ደግሞ በሁለት መስመሮች በቀን 70,000 ገደማ ሰዎችን እንደሚያጓጉዝ ከዚህ ቀደም የተገለጸ ሲሆን በተለያየ ጊዜ የወጡ ዘገባዎች ድርጅቱ የሚደርስበት የኤሌክትሪክ መስመር ስርቆቶች፣ አደጋዎችና ሌሎች ምክንያቶች አገልግሎት አሰጣጡን ፈታኝ እንዳደረጉበት ሲያነሱ ይስተዋላል። በኬንያ እየተካሄደ በሚገኘው የአፍሪካ አየር ንብረት ጉባኤ ላይ የተባበሩት አረብ ኤምሬቶች በአህጉሪቱ ላይ ብክለት ለሚያመጡ የኃይል ምንጮች መዋለ ንዋይ እንዲውል 4.5 ቢሊዮን ዶላር ፈሰስ ለማድረግ ቃል ገባች። ትላንት በናይሮቢ በተጀመረውና ለሶስት ቀናት በሚካሄደው ጉባኤ ላይ የተለያዩ ሀገራትና ዓለም አቀፍ ተቋማት የአየር ንብረት ለመቋቋም የሚያስችል መዋለ ንዋይ በአፍሪካ ለማፍሰስ ቃል እየገቡ ነው። እስካሁን ትልቁ ፈሰስ የተደረገው መዋለ ንዋይ የኤምሬቶች ሲሆን ዛሬ የሀገሪቱ ብሔራዊ ነዳጅ ኩባንያ አድኖክና በመንግስት ባለቤትነት የያዘው ማስዳር የኃይል ኩባንያ መሪ ሱልጣን አልጃበር ገንዘቡ ከብክለት የጸዱ የተለያዩ አዋጭ የኃይል አመንጭ ፕሮጀክቶችን በዚህ ወሳኝ አህጉር አጠናክሮ ለማስጀመር ይረዳል ብለዋል። በተጨማሪም ማስዳር ከአቡዳቢ የልማት ፈንድ፣ ከኢትሃድ የብድር ዋስትናና ከኤኤምኢኤ ኃይል ጋር በመጣመርና አፍሪካን እንዳጋር በመያዝ በፈረንጆቹ 2030 15 ጊጋዋት ከብክለት የጸዳ ኃይል ለማልማት እቅድ እንዳሉ አክለው ተናግረዋል። ኤምሬቶች በመጪው የፈረንጆቹ ህዳርና ታህሳስ ወር የሚካሄደውን የተመድ የአየር ንብረት ለውጥ ጉባኤ ወይም ኮፕ 28 በዱባይ የምታስተናግድ ይሆናል። ከኮፕ 28 በፊት ለሚኖሩ ዲፕሎማሲያዊ ግንኙነቶች መንደርደሪያ ይሆናል የተባለው የአፍሪካው ጉባኤ መሪዎቿን በማሰባሰብ የአህጉሪቱ የአረንጓዴ ልማት ላይ የጋራ ራዕይን ለማስቀመጥና አፍሪካ አየር ንብረትን የተመለከተ መዋለ ንዋይ ሊፈስባት የሚችል መሆኗን ለማሳየት ያለመ ነው ተብሏል። በስብሰባው የአህጉሪቱ ፕሬዝዳንቶችና ጠቅላይ ሚኒስትሮች፣ የቡድን 20 ሀገራትና የተለያዩ ምዕራባውያን መሪዎች እንዲሁም ዓለም አቀፍ ተቋማት ተሳታፊ ሆነዋል። ከኢትዮጵያ በፕሬዝዳንት ሳህለወርቅ ዘውዴ የተመራና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም የፕላንና ልማት ሚኒስትር ፍጹም አሰፋን ያካተተ ልዑክ በጉባኤው እየተሳተፈ ይገኛል። የፕላንና ልማት ሚኒስትሩ አረንጓዴ አሻራን ጨምሮ በኢትዮጵያ የአየር ንብረት ለውጥን ለመበገር እየተከናወኑ ስላሉ ፕሮጀክቶች እንዲሁም ስለተነደፉ ስትራቴጂዎች ማብራሪያ መስጠታቸውንም ተቋማቸው በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ አስታውቋል። በአፍሪካው ጉባኤ የተገኙት የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ ዓለም አቀፉ ማህበረሰብ አፍሪካ የታዳሽ ጉልበት አመንጪ ልዕለ ሀያል አህጉር እንድትሆን እንዲያግዙ ጥሪ አቅርበዋል። አፍሪካ በዕዳ ጫናና በገንዘብ ፍሰት ጦት ምክንያት እምቅ ኃይሏን መጠቀም እንዳልቻለች ይነገራል። ሰፊ የተፈጥሮ ሀብት በሀገሪቱ ውስጥ ቢኖርም ለኃይል ምንጮች ከሚደረግ ዓለም አቀፋዊ የመዋለ ንዋይ ፍሰት ውስጥ 3% ብቻ አህጉሪቷ እንደምታገኝ አዣንስ ፍራንስ ፕሬስ ዘግቧል። የጉባኤው አስተናጋጅ ሀገር ፕሬዚዳንት ዊሊያም ሩቶ የዓለምን ምጣኔ ሀብት ከካርቦን ልቀት ለማላቀቅ በሚደረገው ጥረት አፍሪካ ቁልፍ ሚና እንደምትጫወት ገልጸው እኛ ጥቅም ላይ ያልዋለ እምቅ አቅም የያዝንና በዓለም አቀፍ ገበያ ለመሳተፍም ሆነ በፍትሃዊ መንገድ ለመወዳደር ዝግጁ የሆንን ሀያላን ነን ሲሉ ተደምጠዋል። በስብሰባው የአውሮፓ ህብረት መሪ አርሰላ ቮንደርሊየን እና የአሜሪካ የአየር ንብረት መልእክተኛ ጆን ኬሪ ተሳትፈውበታል።